እሺ እንግዲህ ሰላም ናችሁ። ዛሬ እንግዲህ የተለየ ቦታ ነው ያለሁት። እንደገና የሆነ በአጋጣሚ ያገኘሁትን ስልክ ነው ማስተዋወቃችሁ። የአሃዱ ቴክ ነው እንደምታዩት፣ ብራንድ ኒው ስልክ ነው። እዩት፣ በጣም ገራሚ ስልክ ነው። 3 ካሜራዎችን ይዟል፣ አሻራም አለው። በተረፈ ውስጡ እናያለን። የፊት ካሜራ አለው ወይም የለውም የሚለውን ጥያቄ አብረን የምናየው ይሆናል። እንደዚህ ብናደርገውም ያው እንግዲህ ፊት ካሜራ ለመኖሩ ታያችኋል ብዬ አስባለሁ። ስለዚህ እንቀጥል። ስልኩን ከፍተዋለሁ። ስልኩ እንግዲህ እንደምታዩት ይሄንን ይመስላል። በጣም ብራንድ ኒው ነው እንደምታዩት፣ በጣም ምርጥ ስልክ ነው እና ይሄ ስልክ እንግዲህ በሴቲንግ ላሳያችሁ መጀመሪያ ካሜራው ላይ በኋላ እንመለስበታለን። እንግዲህ ስቶሬጁን ብታዩት 128 ጂቢ ነው ስልክ። ይሄው እንደምታዩት 128 ጂቢ ነው። እንግዲህ እስካሁን 19 ጂቢ ነው የተጠቀመው ማለት በጣም እሱ ራሱ በጣም ተጠቅሞበታል ማለት ይቻላል። እሺ ስልኩን እንትን ካልን በኋላ እንግዲህ እንዲያስቀምጥ በደንብ አሳያችኋለሁ። በመጀመሪያ አባውት ፎን ውስጥ ሲስተም ውስጥ ገብተን አንዳንድ ስለ ስልኩ እናያለን። እና እንግዲህ ስልኩ ይሄንን ይመስላል። እንግዲህ ስለ ስልኩ ሞዴል ይሄ ይመስላል። STK L00 ሞዴል የሚባል ነው። CPU ማየት ይችላል። ይሄን ያለው 6 GB RAM ነው። 128 GB ሪዞሉሽኑ 2K የሚባል ነው። እንደገና ስታተስ እና ብዙ ነገር ማየት ይችላል። ግን ካለኝ ጊዜ አሳክሮያ ቶሎ ነው ሪቪው የሚሰጣችሁ። ከዛ በተረፈ ወደ ኋላ ስንመለስ ምን አለ እንግዲህ ሌላ ነገሩ ላሳያችሁ። ይሄ ስልክ እንግዲህ እንደምታዩት እንደምነገርኳችሁ Huawei ነው ያቻል። Huawei እንግዲህ በአሜሪካ ከገባው ችግር ምክንያት ጉግል አይጠቀም። ስለዚህ የራሱ የሆነ Huawei እንደ አፕ ስቶር አይነት ነገር Huawei ከፍቷል። ስለዚህ ላይ ብዙ አፕሊኬሽኖች ተለቀዋል። ያው እዚህ ጋር በጣም ብዙ አፖች አሉ። ስለዚህ እነዚህ አፖች ናቸው አሁን በዚህ ነው የራሱ ፕሌይ ስቶር አይነት ነገር የራሱን ፈጥሯል። ስለዚህ በዚህ ነው የሚጠቀመው ስልክ። እንግዲህ አሁን ስለ ካሜራው ነው እንግዲህ የምናየው። ካሜራውን እስቲ እናያለን። ካሜራው ላይ ስንመጣ እንግዲህ አንድ ኦብጀክት ነው በተለያየ የካሜራ ስታይል እያነሳን የምናየው። እንግዲህ እቺ ኦብጀክት ብታዩት ሉክ ያለው ፎከስ ጥራት ምናምን ይሁት በጣም አሪፍ ነው። እንግዲህ ፎቶ የሚለውልኝ ያለው እዚህ በጣም ብዙ ነገሮች አሉ። ብዙ የአነሳስ ስታይሎች አሉት። እንደምታዩት ስልኩ አውቶ ፎከስ ነው። በጣም ገራሚ ስልክ ነው። ይህ በጣም ገራሚ ስልክ ነው። ናይት ስትሉት ወደ ሌሊት ነው የሚያነሳው። ናይት ስትሉት የሚያነሳው አነሳስ ይለያል። እንግዲህ በኋላ መጨረሻ ላይ የፎቶዎችን በእነዚህ የምታዩቸው አፕሪቸር፣ ናይት፣ ፖርታንት፣ ፎቶ፣ ቪዲዮ ኤንድ ሞሩላ ለስሎሞ የሚባል እንግዲህ በጣም የሚገርም ፊቸር አለ። አሁን ስሎ ሞሽን እሱ ጋር ለምሳሌ ቢፎር እና አፍተር የሚባል አይነት አለ። እኔ እንግዲህ ያው እና ያለን አብረን እሱን ስሎ ሞሽን። ስለዚህ ስሎ ሞሽን አንድ ቀረጭ አሳያችኋለሁ። I'ma give you what you came for. I get the blame for murder. You were just fake with burners. What are you fake for? You fake gang saying plugged in like Dax with his chainsaw. It's biology. Welcome to the classroom. ፊቸር ነው ያለው። ፊቸሮቹ በጣም ስፍር ቁጥር የላቸውም። ስለዚህ ምን እናደርጋለን? እዚህ ጋር ያሉትን በሙሉ እንዳለ ያሉትን አሁን አፕሪቸር፣ ናይት፣ ፖርታንት ሲሆን፣ ፎቶ ሲሆን፣ ቪዲዮ ሲሆን፣ ሞር ሲሆን፣ እንዲሁም ስሎ ሞሽን፣ ፕሮ፣ ላይት፣ ፔይንቲንግ፣ ሙቪንግ ፒክቸር፣ ፊልተር ሲሆን፣ ስቲከር ሲሆን፣ ታይም ላፕስ ሲሆን፣ ፓራኖርማል ሲሆን፣ HDR ሲሆን ሁሉንም ቢሆን መጨረሻ ላይ በእያንዳንዱ ፎቶ ውስጥ አሳያችኋለሁ። ስለዚህ ስልክ የምታስቡትን ትነግሩኛላችሁ ኮሜንት ላይ። ግን አንድ ነገር ያልቀረኝ ነገር እንዳለ ይሰማችሁ። ሰልፊው የት ነው ያለው የሚል ጥያቄ። ስለዚህ ሰልፊው ላይ ስንመጣ እቺኛዋን አሁን እንግዲህ ስታስቡት ስልኩ ምንም ካሜራ የለውም። ሉክ ምንም ነገር አይታያችሁም። ምንም እንደምታዩት ስልኩ ምንም ካሜራ የለውም። ግን አለ ሉክ አንድ ለየት የሚያደርገው ነገር አለ። ስልኩ ላይ እቺ የሰልፊ ምልክት አለ። እሷ ስነኩ ከላይ ስልኩ ይወጣል ካሜራው። እንደምታዩት እዚህ ጋር ምርጥ የሆነ ካሜራ አለ። በጣም የሚለይበት ፊቸሪስቲኩ ይሄ ነው። አስቡት እንግዲህ ካሜራ ከላይ ነው የሚወጣው፣ ስነኩት ይገባል። ስታወጡት ይሄን ያለና በጣም ምርጥ ስልክ ነው ያለው። ስለዚህ ይህንን ስልክ እንግዲህ ታዲያ ስንት ብር ነው የሚል ሰው ብዙ አለ። እንግዲህ እስካሁን በገበያ ሁኔታ ገበያ ውስጥ አልገባም ማለት
ለስልኮች ሱቅ ውስጥ ገብቶ ይሽጣል ነው አጋጣሚ ነው ይሄም ከውጭ ተገዝቶ የመጣው በጣም ፊቸሪስቲክ የሆነ በጣም ምርጥ የሚባል ስልክ ነው ስለዚህ ስልክ ዋጋው እንግዲህ እንደነገረኝ ገዢው ወደኛ ሀገር ሲመጣ እንግዲህ ቀጥታ ያለ ቀረጥ ምናምን ነው ማለት ተጠቃሚ ሆኖ ገዝቶ ስለመጣ እስከ 13000 ብር ድረስ ነው እንዳወጣበት የነገረኝ ለነገሩ ስልኩ በጣም ምርጥ ስልክ ነው እንደምታዩት ስሎሞ ሁሉ ነገር ይሰራል ስለዚህ እኔ ሰዓት አሃዱ ቴክናል እንገናኛለን እንዳልኳችሁ ቃል እንደገባሁላችሁ ሁሉንም ነገር እንትን አሳያችኋለሁ አመሰግናለሁ አሃዱ ቴክ This is my destiny and what I chose look I'm the best so all these motherfuckers hate me if I press inside of this gap then there ain't gon' be no safety ain't no scoping I'ma put this chrome to your windows aim and click like the fucking page won't open these little rappers know there ain't no joking no he no ha ja don't matter what's language spoken I vanquish these angry faces who trying to steal my focus my staff on me I pass the seas like I'm the real life Moses Hold up, I done made some enemies. Up like the sun, you are a kid to me.